አባቶች ተነሱ። እንደ አውሮፓውያን አቆጣጠር ጁን 4 ቀን 2020 ዓመተ ምህረት መልዕክቱን የተቀበለችው ሲስተር ኤልሳቤጥ፣ ትርጉምና ንባብ ዘኤንዴይስ ሚኒስትሪስ። ውድ ቤተሰቦች እንዴት ናችሁ? እኔ ሲስተር ኤልሳቤጥ እባላለሁ። ማዘር ክሌር ከጌታ የተቀበልኩትን ይህንን መልዕክት እንዳካፍላችሁ ጠይቃኛለች። ከኢየሱስ ጋር በዝምታ ቁጭ ብዬ ሳለሁ ጌታ እንደዚህ ብሎ መናገር ጀመረ። ህዝቦቼ፣ ለብቻችሁ የሆናችሁበትንና ሀሳባችሁን የሚበትን የሌለበትን ይህንን ጊዜ እየተጠቀምኩበት ያለሁት ልባችሁንና አይምሯችሁን በማዞር እኔን የማያውቁኝንና ከመንገዳቸው የወጡትን ሕያው ወደ ሆነው ወደ እግዚአብሔር እንድትመልሱ እንዲሁም የቤተሰብን ሕይወት በማደስ ተግባር ላይ እንድታተኩሩ ነው። አብዛኛዎቹ ልጆቼ በእኔ ላይ ከመተማመን ይልቅ በራሳቸውና ባላቸው ብቃት ላይ ይተማመናሉ። ይህንን እንድታውቁ ፈልጋለሁ። እናንተ ከኔ ተለይታችሁ ምንም ማድረግ አትችሉም። የኔ ሐሳብ የክርስቲያን ቤተሰብ ሕይወትን ማደስ፣ እምነታቸውን ማጠንከርና በሁሉም አገር ባለችው ቤተ ክርስቲያኒ አንድነትን መፍጠር ነው። በንስሐና ጸጸት በተሞላበት ሁኔታ በሕይወታችሁ የጀመርኩት እንዲታደስ በመፈለግ ለምታለቅሱ ምላሽ መስጠት ጀምራለሁ። ድምፄን በንቃት በማድመጥ ጆሮዎቻችሁ ቃሎቼን በመስማት ወደ እኔ ዘንበል እንድትሉ እፈልጋለሁ። ወደ እኔ ማለትም ወደ መጀመሪያ ፍቅራችሁ ለመመለስ ጊዜው አረፈደም። የእናንተንና የቤታችሁን ልብ እፈውሳለሁ። ያለፉ ጉዳቶቻችሁን እጠግናለሁ። የተበላሹ ግንኙነቶቻችሁን አድሳለሁ። ሌሎች ኃላፊነታቸውን አልተወጡም ብለው እንደሌላችሁ የተቆጠራችሁ አባቶች ወደ ላይ አነሳችኋለሁ። በቤታችሁ መንፈሳዊ መሪ አድርጌ አነሳችኋለሁ። ልጆቻችሁንና የልጅ ልጆቻችሁን በመጽሐፍ ቅዱስ ውስጥ የተገለጠውን አፍቃሪና ይቅር ባይ ስለሆነው እንዲሁም በእናንተ እጅግ ደስ ስለሚሰኘው አባቴ ታስተምሯችኋላችሁ። በዚህ ጊዜ ኢየሱስ ሁለተኛ ጢሞቴዎስ 3:16 እና መጽሐፈ ምሳሌ 22:6 አስታወሰኝ። ቅዱሳን መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ሁለተኛ ጢሞቴዎስ 3:16 ልጅን የሚሄድበትን መንገድ አስተምረው፣ በሚሸመግልበትም ጊዜ ከዚያ ፈቀቅ አይልም። ምሳሌ 22:6 ኢየሱስም እንዲህ በማለት ቀጠለ፣ እኔን ስትፈልጉኝ የጠለቀ አስተሳሰብ ያለው ሰማያዊው አባታችሁ አይምሯችሁን በማደስና በመቀየር ሁሌም ከሚገኘውና ይቅር ባይ ከሆነው ከአምላካችሁ ጋር የግልና የጠለቀ ግንኙነት እንዲኖራችሁ የሚያስችለውን ብቃታችሁን ይገልጥላችኋል። ያደረጋችሁት ወይም ያላደረጋችሁት ነገር አስፈላጊ ወይም ወሳኝ አይደለም። ሆኖም ግን በተጸጸተ ልብ ወደ እኔ ነው፣ እኔም እፈውሳችኋለሁ፣ አድሳችኋለሁ። የበፊቱን በመመለስ የክርስቲያን ቤት ራስ መሆን እንድትችሉ አደርጋለሁ። አባቶች፣ ለእናንተ ይህንን እላለሁ። አሁን ተነሱ። እኔ ደግሞ ፍቅረኞቻችሁ እናንተን በሕይወታቸው መቀበል ይችሉ ዘንድ ልባቸውን አዘጋጃለሁ። ጠላት ከእናንተ የሰረቀውን አስመልሱ እና ደግሞ በተደጋጋሚ የሚነገሯችሁን ውሸቶች አታዳምጡ። እኔ በኢንተርኔት ስካይፕ፣ ዙም እና ሌሎች ድረገጾችን በመጠቀም የተራራቁና የተጠፋፉ ቤተሰቦችን ለማገናኘት እየሰራሁ ነው። በቤተሰቦች መካከል የሚደረጉ ንግግሮች የብዙዎችን ልብ ስነ ምግባርና አይምሮን በማነቃቃት ቤተሰባዊ ግንኙነቶችን ለማደስ
መንገድን ያመቻቻሉ። በተጨማሪም እርስ በርስ እና ለአምላካቸው ያላቸውን ፍቅር ይጨምራል። ይህ የመልዕክቱ ማብቂያ ነበር። ኢየሱስ በንስሐ ወደ እርሱ እንድትቀርቡ ይጠራችኋል። ንስሐ ለመግባትም የሚቀጥለውን ጸሎት እንድትጸልዩ ያበረታታችኋል። ጌታ ሆይ፣ እኔ ደጋግሜ ኃጢአትን ሰርቻለሁ። እኔ ላንተ የምገባ አይደለሁም። ለዚህም ይቅርታ እንድታደርግልኝ እለምንሃለሁ። ራስ ወዳድነትና እብሪት ስለተሞላው ሕይወቴ ንስሐ ገባለሁ። ይቅር በለኝ፣ በደምህ አጥብህ አንጻኝ፣ ውስጤ ካለው ክፉ ነጻ አውጣኝ። ያንተን መልክ የሚመስለውን አዲሱን ሰው ለመሆን እንደገና መወለድ እፈልጋለሁ። ስለዚህም ያለምንም ቅድመ ሁኔታ ሕይወቴን ላንተ አሳልፌ እሰጣለሁ። ተቀበለኝ፣ አድነኝ፣ ደግሞ ምራኝ። ከዚህ ጸሎት በተጨማሪ እኔ ያስተማርኩትን የአባታችን ሆይ ጸሎት ጸልዩ ይላል። አዳዲስ ቪዲዮዎች ሲወጡ የማስታወቂያ መልእክት እንዲደርሶ ሰብስክራይብን ይጫኑ።